ጤና ይስጥልኝ ተመልካቾቻችን ከፕሪም ሚዲያ የለቱን ዋና ዋና ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁ መቆየው ኢየሩሳሌም ቶሉሳ ነኝ። አብራችሁን ቆዩ። ኢትዮጵያ በተቀመጠው የግዝ ሰሌዳ መሰረት የህዳሴ ግድብ የውሃ ሙሌትን ታከናውናለች ሲሉ የህዳሴ ግድብ ግንባታ ቴክኒካል ኮሚቴ አስተባባሪ ኢንጂነር ጌዶን አስፋው ተናገሩ። ኢንጂነር ጌዶን አስፋው ከአልጀዚራው ኢንሳይድ ስቶሪ ፕሮግራም ከግብጽና ሱዳን ተወካዮች ጋር ቆይታ አድርገዋል። በዚህም ጊዜ ኢትዮጵያ በግድቡ ሂደት ላይ ፍጹም ክፍትና ግልጽ ሆና ነው የቀረበችው ያሉት ኢንጂነር ጌዶን በአባይ ተፋሰስ ላይ ዘንድሮ መልካም የሃይድሮሎጂ ክስተት በመኖሩ ኢትዮጵያ ይህን እድል እንዳያመልጣት አትፈልግም በማለት የግድቡ ሙሌት በተቀመጠው ጊዜ እንደሚጀመር ማረጋገጫ ሰጥተዋል። የአስዋን ግድብ መሙላትና የቪክቶሪያ ሐይቅ በታሪኩ ዘንድሮ ከፍተኛ ከፍታ ላይ ደርሷል ያሉት ኢንጂነር ይህም ለግድቡ ሙሌት መጀመር መልካም አጋጣሚ ስለመሆኑ አስረድተዋል። ዘንድሮ የሚሞላ ውሃም ከአጠቃላይ የወንዙ አመታዊ ፍሰት 10% መሆኑን አስረድተዋል። የጃፓን መንግስት ለኢትዮጵያ የ4 ሚሊዮን ዶላር ድጋፍ አደረገ። በዓለም አቀፉ የህፃናት መርጃ ድርጅት ዩኒሴፍ በኩል የተደረገው ድጋፍ የኮቪድ-19 ወረርሽኝን በኢትዮጵያ ላይ የሚያደርሰውን ተጽዕኖ ለመከላከል የሚውል ነው ተብሏል። በዚህም የኮሮና ቫይረስን ለመከላከል የሚረዱ የኢንፌክሽን መከላከያ፣ የህይወት አድን፣ የመጠጥ ውሃና የጤና መጠበቂያ ቁሳቁሶች አቅርቦት እንዲሁም የጤና አጠባበቅ ግንዛቤ የሚያሳድግ ስራ ይሰራል ነው የተባለው። በኢትዮጵያ የዩኒሴፍ ተወካይ አዴል ኮደር የጃፓን መንግስት ያደረገው ይህ ድጋፍ በወሳኝ ጊዜ መቅረቡን በመጠቆም በኮሮና ቫይረስ ምክንያት ለችግር የተጋለጡ ህጻናትና ቤተሰቦችን ለመርዳት እንደሚያግዝ መናገራቸውን ኢዜአ ዘግቧል። 20 ተጨማሪ የኮቪድ-19 ላብራቶሪ ምርመራ ማሽኖች በቅርቡ ወደ ስራ እንደሚገቡ የጤና ሚኒስቴር ገለጸ። የጤና ሚኒስትር ዴታ ዶክተር ደረጀ ዱጉማ በተለይ ለፕሬም ሚዲያ እንደገለጹት ሚኒስተሩ በመጪዎቹ ወራት ከሚጠበቀው ከፍተኛ የኮሮና ቫይረስ ስርጭት ስጋት ጋር በተያያዘ የመመርመርና የማከም አቅምን ለማሳደግ እየሰራ ነው ያሉ ሲሆን የማከሚያ ቦታዎችን በ3ና በ4 እጥፍ ለመጨመር እንዲሁም ተጨማሪ 20 የላብራቶሪ ማሽኖችን ስራ ለማስጀመር ዝግጅት እየተደረገ ስለመሆኑ ጠቁመዋል። በህብረተሰቡ ውስጥ የቫይረሱ ስርጭት ከፍተኛ እንደሚሆን በሚጠበቅባቸው ቀጣዮቹ ወራት ሌሎች አስገዳጅ መመሪያዎችን ማውጣትን ጨምሮ በስራ ላይ ያሉ የአስቸኳይ ጊዜ አዋጅ ትግበራን ማጥበቅ እንደሚያስፈልግም ነው ሚኒስተር ዴታው ያስረዱት። ተገቢው ትኩረት ተሰጥቶ ህብረተሰቡ ራሱን እየጠነቀቀ ነው አይደለም የሚለው ነገር እየታየ አስገዳጅ የሆኑ መመሪያዎችን ተጨማሪ ማውጣት እንዲሁም ደግሞ የአስቸኳይ ጊዜ አዋጁ በስነ ስርዓት ስራ ላይ ተገብረው ወይስ አልተገበረ የሚለው ከዚህ በኋላ እየጠነከረ መሄድ አለበት ማለት ነው። የፌስ ማስክ አጠቃቀምና የትራንስፖርቴሽን አካባቢ ላይ ያሉት እንዲሁም ደግሞ ቀብር አካባቢ ላይ ያሉት መመሪያዎች በደንብ እንዲተገበሩ ይደረጋል ማለት ነው። ከዛ ውጪ እንግዲህ መመርመር አቅማችንን ማሳደግ ነው። እንግዲህ አሁን በቀን እስከ 200 ነው በአቨሬጅ እያገኘን ያለ ነው። እንግዲህ ኬዙ ሲጨምር ደግሞ ከዛ በላይ በጣም ስለሚሆን የመመርመር አቅማችንን እናጠናክራለን። ለጊዜው 34 ማሽኖች እየሰሩ ነው የሚገኙት። በቅርቡ እንግዲህ በየወሩ በየሳምንቱ በየወሩ እንደዚሁ እየጨመርን እንሄዳለን። 20 ተጨማሪ እጩ የሆኑ ማሽኖች አሉ። ስለዚህ 20ዎቹ ይጨመራሉ ማለት ነው። ዩኒቨርሲቲዎች ውስጥ፣ ሆስፒታሎች ውስጥ፣ የተለያዩ ቦታዎች ላይ ይጨመራሉ ማለት ነው። ከዛም ውጭ ሌላ እንግዲህ ሰዎች ተኝቶ የሚታከሙበትን ቦታ በስፋት ማዘጋጀት ነው። እንደ ሚሊኒየም አዳራሽ ያሉ ትላልቅ ህንፃዎችንና ግንባታዎችን እያፈላለግን እንገኛለን። በተለይ አዲስ አበባ አካባቢ ላይ እነሱን ማስፋፋት አለብን። አልጋዎችን በስፋት አሁን ያለው 3-4 እጥፍ ያስፈልጉናል ኬዙ ስለሚጨምር። ከዛ ውጭም እንግዲህ ብዙ የህክምና መሳሪያዎች፣ ብዙ ራስን የመጠበቂያ ማቴሪያሎች ያስፈልጋሉ። በግዢ በብዙ ሚሊዮን ዶላርስ እየገዛ እንገኛለን። በሌላ በኩል ንክኪዎችን የመለየት ስራ ቫይረሱ አሁን ባለበት ደረጃ ሙሉ በሙሉ ውጤታማ ባለመሆኑ በቀጣይ የቤት ለቤት ልየታ ላይ ትኩረት እንደሚደረግም ነው ዶክተር ደረጀ ጨምሮ የገለጹት። ትሬሲንጉ ለሁለት ከፍለናል። አንደኛው ካዥዋል ትሬሲንግ የሚባል ብዙ ሚያናክል ርቀት የጠበቁና ብዙ ሚያናክል የማያስፈሩ አሉ፣ ግን በጣም ስትሮንግ ሪሌሽን ያላቸው ቤተሰብ አብሮ የቆየ እናት አባት፣ ልጅ፣ ወንድም እዛ አጠገብ ያሉ ሰዎች ቤተሰብ ያሉ እነሱን አሁንም እንቀጥላለን፣ ትሬስ ማድረጉን እንቀጥላለን። ግን ከዚህ በላይ አሁን ውጤታማ የሚያደርገን ቤት ለቤት መስራቱ ነው። ቤት ለቤት ስንሰራ ለብዙ ነገር እንጠቀማለን። አንደኛ ሰዎችን እዛው ባሉበት ቦታ እናገኛቸዋለን፣ የሚጠርጥሩ ሰዎችን እንወስዳለን። ከዛ ውጭም ሌሎች ሕክምናም ሌሎችም መልእክት ለማስተላለፍም ግንዛቤ ለማስጨበትም በጣም ጠቃሚ ስለሆነ ከዚህ በኋላ አዲስ አበባ ብቻም ሳይሆን ሁሉ ቦታ ላይ
እንሄዳለን ዝም ብለን ጠይቀን መውጣት ብቻም ሳይሆን ደግሞ በኤሌክትሮኒክስ በታብሌት መረጃ በነን እንይዛለን ይሄ ለወደፊትም ጠቃሚ ነው የሚሆነው ችግሮችም ካሉ ሰዎች እየት እንዳሉ በደንብ መረጃው ስለምናገኝ በሶላና ተኩራለን ትሬሲንግ ሙሉ ሙሉ አናቆምም ግን ወደዛ ሺፍት ያደርገን እንሄዳለን በቅርቡ የተጀመረው የአንቲቦዲ ወይም ሰውነት በበሽታ ሲጠቃ የሚመረቱ በሽታ ተከላካዮች ምርመራን በሚመለከትም በመግቢያና በመውጫ በሮች ባሉ የለይቶ ማቆያ እንዲሁም ተፈናቃይና ከስደት ተመላሽ ዜጎች ባሉባቸው አካባቢዎች በስፋት እየተደረገ መሆኑን የገለጹት ሚኒስተር ዴታው ይህም በቀላል ወጪ ቅድመ ጥናት ለማድረግ እገዛ እያደረገ መሆኑን አመልክተዋል። በአዲስ አበባ ከተማ የኩፍኝ በሽታ የክትባት ዘመቻ ሊጀመር ነው። ክትባቱ ከሰኔ 23 2012 እስከ ሐምሌ 2 2012 ዓመተ ምህረት እድሜያቸው ከ9 ወር እስከ 5 ዓመት ለሆናቸው ህጻናት እንደሚሰጥ የአዲስ አበባ ጤና ቢሮ አስታውቋል። በተጠቀሱት ቀናት በሁሉም ጤና ተቋማትና ለዚሁ ዘመቻ ታስበው በተዘጋጁ ግዛዊ የክትባት መስጫ ማዕከላት ክትባቱ እንደሚሰጥ ነው ቢሮው ጨምሮ ያስታወቀው። ክትባቱ በሚሰጥበት ወቅትም የኮሮና ቫይረስ ተጋላጭነትን ለመቀነስ አስፈላጊውን ቅድመ ዝግጅት መደረጉን የገለጸው ቢሮ ወላጆችና አሳዳጊዎች ልጆቻቸውን እንዲያስከትቡ ጥሪ አቅርቧል። ተመልካቾቻችን በመቀጠልም የዕለቱን የኮሮና ቫይረስ ወቅታዊ መረጃ ተከታትለን እንመለሳለን። አብራችሁን ቆዩ። ማላዊ በድጋሚ ባካሄደችው ምርጫ የተቃዋሚ መሪው ላዙሩስ ቻክዌራ አሸናፊ ሆነዋል። በሀገሪቱ ግንቦት ወር 2019 በተካሄደው ምርጫ ፕሬዝዳንት ፒተር ሙታሪካ ማሸነፋቸው ቢነገርም በተጭበረበረ ምርጫ ነው በሚል ተቃውሞ ገጥሟቸው ነበር። በመሆኑም የሀገሪቱ ህገ መንግስታዊ ፍርድ ቤት የፒተር ሙታሪካን ውጤት ውድቅ አድርጎ በድጋሚ ምርጫ እንዲካሄድ በወሰነው መሰረት በተካሄደው ምርጫ ላዙሩስ ቻክዌራ 58 በመቶ ድምጽ ተፎካካሪያቸውን ፒተር ሙታሪካን ማሸነፋቸው የሀገሪቱ ምርጫ ቦርድ ይፋ አድርጓል። ላዙሩስ ቻክዌራ በዓለ ሲመታቸውን በፈጸሙበት ወቅት ድሉ ማላዊያን ለዲሞክራሲና ለፍትህ ያደረጉት ድል ውጤት ነው ሲሉ መናገራቸውን ፍራንስ 24 ዘግቧል። ሁለት የአሜሪካ ሴናተሮች ሀገራቸው በህዳሴው ግድብ ግንባታ ላይ ገለልተኛ አቋም እንድትይዝ ጠየቁ። በአሜሪካ ተደርጎ በነበረው ድርድር አሜሪካ ለግብጽ የወገን አቋም ማሳየቷን ያስታወሱት ሴናተሮቹ አሁን ግን ገለልተኛ እንድትሆን ጠይቀዋል። ሴናተር ኮሪ ቡከር እና ሴናተር ክሪስቶፈር ኩንስ ለአሜሪካ የግምጃ ቤት ኃላፊ ስቴቨን ሙንሽን በጻፉት ደብዳቤ ዩናይትድ ስቴትስ በህዳሴ ግድብ ላይ በኢትዮጵያ፣ ሱዳን እና ግብጽ መካከል እየተደረገ ባለው ድርድር የያዘችው አቋም እንዳሳሰባቸው በመጠቆም በዚህ ድርድር ላይ ራሷን ገለልተኛ እንድታደርግ አሳስበዋል። ከዚሁ ጋር ተያይዞ ለኢትዮጵያ በሁለትዮሽም ሆነ በሶስትዮሽ መንገድ የሚደረጉ እርዳታዎች ወይም ድጋፎችን ለማገድ መንቀሳቀስ በአካባቢው ላይ በሚገኘው የአሜሪካ ብሔራዊ ጥቅምና ፍላጎቶች ላይ በተቃራኒ መቆም መሆኑን ሴናተሮቹ አስጠንቅቀዋል። በፊሊፒንስ ባህር ዳርቻ በአሳ ማጥመጃ ጀልባና በቻይና መርከብ መካከል በተፈጠረ ግጭት 14 ሰዎች የገቡበት ጠፍተዋል። በፊሊፒንስ በስተሰሜን ምዕራብ በምትገኝና ኦሲዴንታል ሜንድሮ በተባለች ግዛት ካርጎ የጫነች የቻይና መርከብ ከፊሊፒንስ አሳ አጥማጆች ጀልባ ጋር ተጋጭታ 12 አሳ አጥማጆችን ጨምሮ ሁለት የመርከቧ ሰራተኞች የት እንደደረሱ አልታወቀም ተብሏል። የፊሊፒንስ ድንበር ጠባቂዎች ከአደጋው በኋላ በስፍራው ቢደርሱም ከጀልባው በስተቀር ምንም እንዳልተመለከቱ ተናግረዋል። በግጭቱ ምክንያት የጠፉትን ሰዎች ፍለጋ ዛሬ ማለዳም መቀጠሉን የፍራንስ 24 ዘገባ አመልክቷል። ኢራን በአሜሪካው ፕሬዝዳንት ዶናልድ ትራምፕ ላይ የእስር ትዕዛዝ አወጣች። የእስር ሁኔታውን ለማስፈጸም የዓለም አቀፉን የፖሊስ ጥምረት ኢንተርፖልን ድጋፍ ጠይቃለች። ፕሬዝዳንቱ ባለፈው ታህሳስ ወር ለተገደለው ጄኔራል ቃሲም ሱሌማኒ ግድያን በማቀነባበር ተጠያቂ ናቸው ያለችው ኢራን ትራምፕን ጨምሮ በ30 ሰዎች ላይ የመያዣ ትዕዛዝ አውጥታለች። የኢራን ዋና መርማሪ አሊ አልቃሲማሃሪ ዛሬ በሰጡት መግለጫ እንዳሉት ዶናልድ ትራምፕ የግድያና የሽብር ወንጀል ክስ እንደቀረበባቸው አሳውቀዋል።
በፈረንሳይ ሊዮን ዋና ጽፈት ቤቱን ያደረገው ዓለም አቀፉ የፖሊስ ጥምረት ኢንተርፖል ግን በጉዳዩ ላይ እስካሁን አስተያየት አልሰጠም። ኢንተርፖል ጥያቄውን ከተቀበለ በኋላ የተቋሙ ኮሚቴዎች በጉዳዩ ላይ መክረው ሁኔታው ተቀባይነት ካገኘ ለአባል ሀገራቱ ጉዳዩን የሚያሳውቅ ይሆናል ተብሎ ይጠበቃል ሲል ዘገበው አልጀዚራ ነው። ተመልካቾቻችን ከፕራይም ሚዲያ ለለቱ ያዝንላችሁ ዋና ዋና ዜናዎች ይሄን ይመስሉ ነበር። ከቀሪ የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።